ሰበር ዜና ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጻፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በአሜሪካ ሀገር የነበራቸውን ሐዋርያዊ አገልግሎት ጨርሰው ቦሌ ዓለም አቀፍ ማረፊያ ሲደርሱ እንዳይገቡ መከልከላቸው ተሰምቷል። ብፁዕነታቸው ከሳምንታት በፊት በቋሚ ሲኖዶስ ዕውቅና ወደ ሀገረ ስብከታቸው በመሄድ የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ በዓል የከተራና የጥምቀት በዓላትን ከመንፈስ ቅዱስ ልጆቻቸው ጋር ያከበሩ ሲሆን ለአዳጊ ሕፃናትም ማዕረገ ዲቁና መስጠታቸው ይታወቃል። ማኅበረ ቅዱሳን እንደዘገበው ብፁዕ ሊቀ ጳጳሱ በአሁኑ ሰዓት ቦሌ ዓለም አቀፍ አየር ማረፊያ የሚገኙ ሲሆን እንዳይገቡ መከልከላቸውን ከመረጃ ሰጪዎቹ መገንዘቡን ተናግሯል። አዲስ መረጃ ሲወጣ ተዋህዶ ዶክመንተሪ ተከታትለን የምናሳውቃችሁ ይሆናል። ሰበር ዜና ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጻፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በአሜሪካ ሀገር የነበራቸውን ሐዋርያዊ አገልግሎት ጨርሰው ቦሌ ዓለም አቀፍ ማረፊያ ሲደርሱ እንዳይገቡ መከልከላቸው ተሰምቷል። ብፁዕነታቸው ከሳምንታት በፊት በቋሚ ሲኖዶስ ዕውቅና ወደ ሀገረ ስብከታቸው በመሄድ የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ በዓል የከተራና የጥምቀት በዓላትን ከመንፈስ ቅዱስ ልጆቻቸው ጋር ያከበሩ ሲሆን ለአዳጊ ሕፃናትም ማዕረገ ዲቁና መስጠታቸው ይታወቃል። ማኅበረ ቅዱሳን እንደዘገበው ብፁዕ ሊቀ ጳጳሱ በአሁኑ ሰዓት ቦሌ ዓለም አቀፍ አየር ማረፊያ የሚገኙ ሲሆን እንዳይገቡ መከልከላቸውን ከመረጃ ሰጪዎቹ መገንዘቡን ተናግሯል። አዲስ መረጃ ሲወጣ ተዋህዶ ዶክመንተሪ ተከታትለን የምናሳውቃችሁ ይሆናል።